ሰላም ነው ወንድሜ። እኔ ሳጅን ማነው? ሳንጆ እባላለሁ። እና ያቺ ነገር አለችሽ እንዴ? ምንድን ነው ነገር? ፖሊስ ነህ እንዴ? የምን ፖሊስ? እኔ ፖሊስ? እኔ ፖሊስ ባለፈበት ራሱ አለፍ ያለውቅም። በጣም ነው የምጠላው። ሳጅን ይሰማል? ሳጅን፣ ለማንኛውም የምትለኝ ነገር የለኝም፣ ግን ሌላ የተሻለ እቃ አለኝ። እውነት ስጠኛ። ባይገርም በጣም ጸዴ እቃ ነው። እውነቴን ነው። ይኸውልህ እጄ ወደ ላይ በፖሊስ ቁጥጥር ውስጥ ነህ። ሻምበል ሻምበል ተይዟል። በመጨረሻም ያስኩ ምንድን ነው እጅ ላይ ያለው? ኬኬ ነው። ምንድን ነው? አዲስ ጁስ ነው። እንካቅመሰው። ሳጅን እንዳጠጣው። ሳጅም ይሄ መርዝ ሊሆን እንዳጠ ወይኔ ዋው! ሳጅን ሳጅን ይሰማል? ወይኔ ሳጅን ሰላም ናት፣ እንዴት ነሽ? አቤት፣ ችግር አለ? አይ ያው ተመችተሽኝ ነው። እንድታወቅ ቅዱስ ይባላል። ቅዱስ ነኝ። ስምህን ቄስ ይጥራው። ወገኛ ያው ተማሪ ነሽ? ሰራተኛ? ምንስ በሆን ምን አገባ? ድንጋይ ራስ ፌጦ። አልገባኝም። እንዲህ ብላችሁ ከሆነ የምትጀምሩት ጭራሽ ታክሲ ውስጥም ተጀመረ። ለከፋ መሆኑ ነው። ምንድን ነው? ሄላ እናገራለሁ። እሺ፣ ምን ችግር አለ? ኧረ እናት እንደሱ እኮ አይደለም። እኔ እኮ በጸባይ ነው እኮ እንትን ያልኩሻል። እንዲ ምን ችግር አለ? ይኸውልህ፣ እጨዋለሁ። እጨሰማኛ እጨዋለሁ። ደፈሬ ነው የምለው፣ ደፈሬ ነው የምለው። ሌባ ሌባ ሌባ! አቺ አቺ ጅጅለሽ እንዲ አራኔ ምንም አላረኩም። Hey, y'all, come look at this. Idiots don't motivate Karako. I'm motivated idiot. If a guy's an idiot, you motivate him. Now you got a motivated idiot. Don't run! Don't run! Murife! Murife, don't run! Hey! Murife, don't run! ምነው ምን ሆንክ? እባክህ ልጅ ራሱን አጠፋ። ቆይ ልጅ ገና አንድ አመት አይደለም? ያው ኑሮ መሮኛል ብሎ ጽፎ ነው የሞተው ራሱ። ይሁን ካምበው ጉጉ ጋጋ ምንድን ነው ይሄ? አረ ሳልነግርህ ያበደችክ ጠብሼልሃለሁ። ይኸውልህ ያበደችክ። አረ ይመችሽ። የት አለች? ያቻት በቃ ነው። ያው መለየት እፈልጋለሁ። ለምን? ምን ደስተኛ እያደረገኝ አይደለም። በዛ ላይ ደግሞ ያው ትንሽ ነው። በቃ እሱ ነው መናገር ፈልገው። በጣም ትንሽ ነው፣ ለእኔ በቂ አይደለም። ከዚህ በላይ ምን ልሁን?